የህዳሴው ግድብ ግንባታ የሶስትዮሽ ድርድር ከነሐሴ 4 2012 ዓ.ም ጀምሮ ዳግም ይቀጥላል ተባለ። ክረምቱን ተከትሎ እየጣለ ባለው ዝናብ የአዋሽ ወንዝ ሞልቶ በአፋር ክልል 6 ወረዳዎች 32000 ሰዎች መፈናቀላቸው ተገለጸ። ጎረቤት ሀገር ሶማሊያ በጎርፍ አደጋና በአንበጣ መንጋ ልትመታ ትችላለች ሲል የተባበሩት መንግስታት ድርጅት አስጠነቀቀ። በሊባኖስ በደረሰው ፍንዳታ የሟቾች ቁጥር ከ100 በላይ መድረሱን ታወቀ። ሰላም ጤና ይስጥልኝ ክብራትና ክብራን ተመልካዮቻችን፣ ከፕራይም ሚዲያ ዜና ፕራይም ተጀመረ። ቀደም ሲል ዋና ዋና ዜናዎችን አስተዋውቀን የለቱን የዜና ፕራይም ቆይታችንን ጀምረናል። የለቱን የዜና ፕራይም ቆይታን የመራው ዓለም ሰገድ አበበ አብሬያችሁ ቆያለሁ። እናንተም በያላችሁበት አብራችሁን ቆዩ። የህዳሴው ግድብ ግንባታ የሶስትዮሽ ድርድር ከነሐሴ 4 ቀን 2012 ዓ.ም ጀምሮ ዳግም እንደሚቀጥል ታወቀ። የውሃ መስኖና ኢነርጂ ሚኒስቴር እንዳስታወቀው ከሆነ ኢትዮጵያ ካለፈው ሰኞ ጀምሮ በነበረው ድርድር የበኩሏን የህዳሴ ግድብ የውሃ ሙሌት ደንብ ማቅረቧን አስታውቋል። ሱዳንና ግብጽ ኢትዮጵያ ያቀረበችውን ደንብ ለመመልከት ጊዜ እንደሚፈልጉ ጠቅሰው ስብሰባው እንዲራዘም መጠየቃቸውም ታውቋል። በዚሁ መሰረት ድርድሩ የግብጽ ልዑክ ባቀረበው ሐሳብ መሰረት ነሐሴ 4 ቀን 2012 ዓ.ም እንደሚቀጥል ነው ሚኒስትሩም ያስታወቀው። የኢትዮጵያ የግብጽና የሱዳን የህግና የቴክኒክ ቡድኖች የውሃ ጉዳይ ሚኒስትሮች በሐምሌ 27 ቀን 2012 ዓ.ም በሰጡት መመሪያ በሐምሌ 28 ቀን 2012 ዓ.ም ድርድር አካሂደዋል። በድርድሩ ላይም የደቡብ አፍሪካ፣ የአውሮፓ ህብረትና የአሜሪካ ታዛቢዎች እንዲሁም የአፍሪካ ህብረት የመደባቸው የዘርፉ ባለሙያዎች መገኘታቸውም ታውቋል። የአሜሪካ መንግስት በኢትዮጵያ በኮሮና ቫይረስ ምክንያት በጽኑ ለታመሙ ሰዎች የሚያግዙ 250 የመተንፈሻ አካል መደገፊያዎችንና ሌሎች የህክምና ቁሳቁሶችን አበረከተ። እነዚህ ወሳኝ የህክምና መሳሪያዎች በቫይረሱ የተያዙ ሰዎች ቁጥር በጨመረበት ሰዓት አሳሳቢ ጊዜ ላይ የተለገሱ መሆናቸው ከፍተኛ እገዛ መሆኑን በመጥቀስ ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋናቸውን አቅርበዋል። አያይዘውም እጅን በሚገባ እንታጠብ፣ የአፍና አፍንጫ መሸፈኛ ጭንብል እንጠቀም፣ ርቀታችንንም እንጠብቅ ሲሉ ጠቅላይ ሚኒስትሩ በተጨማሪነት አሳስበዋል። የግቤ 3 ግድብ እየሞላ በመምጣቱ ውሃ በየደረጃው ለመልቀቅ የሚያስችል የሙከራ ስራ መከናወኑን የኢትዮጵያ ኤሌክትሪክ ኃይል ድርጅት አስታወቀ። ግድቡ መያዝ ከሚችለው 15 ቢሊዮን ኪዩቢክ ሜትርስ ውሃ ውስጥ 12 ቢሊዮን ኪዩቢክ ሜትርስ ውሃ የያዘም ሲሆን በሴኮንድ በአማካኝ 800 ኪዩቢክ ሜትርስ ውሃ ለመልቀቅ እቅድ መያዙም ነው የተገለጸው። ግድቡ ባለፈው ዓመት ህዳር ወር ከባህር ጠለል በላይ 882 ሜትር ላይ በመድረስ ከፍተኛ ውሃ መያዝ የቻለ ቢሆንም አሁን ላይ ግን ከዚሁ መጠን ጋር ተመሳሳይ ውሃ መያዙም ተነግሯል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ3 ወር አስቀድሞ ከባህር ጠለል በላይ 892 ሜትር ላይ በመድረስ ሊሞላ እንደሚችል ያመላክታልም ተብሏል። ይህም ውሃው አሁን ካልተለቀቀ እስከ ነሐሴ 4 ቀን 2012 ዓ.ም ድረስ ሙሉ በሙሉ ሊሞላ እንደሚችልም ተገልጿል። የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ አዲስ የመረጃ አስተዳደር ስርዓት ይፋ ማድረጉን ገለጸ። አዲሱ የመረጃ አስተዳደር ስርዓት የከፍተኛ ትምህርት ተቋማት የትራንስፖርት አገልግሎት ወጪ ሳይኖርባቸው በአጭር ጊዜና በቀላሉ የእውቅና ፈቃድ፣ የእውቅና እድሳት ፍቃድ እንዲሁም የካምፓስና የፕሮግራም ማስፋፊያዎችን ጨምሮ ሁሉንም አገልግሎቶች እንዲያገኙ የሚያስችል ነውም ተብሏል። በተጨማሪም ሁሉም የከፍተኛ ትምህርት ተቋማት በተሰጣቸው ፍቃድ መሰረት እየሰሩ ስለመሆናቸውና ቁጥጥር ለማድረግ በእያንዳንዱ ተቋም የተመዘገቡ ተማሪዎችን ከመቆጣጠር ጀምሮ ለተለያዩ የትምህርት ተቋማት የጥራት አገልግሎቶችን ለመስጠት የሚያስችል መሆኑም ተገልጿል። መረጃው የኢዜአ ነው። ክረምቱን ተከትሎ እየጣለ ባለው ዝናብ የአዋሽ ወንዝ ሞልቶ በአፋር ክልል 6 ወረዳዎች ከ32000 በላይ ነዋሪዎች መፈናቀላቸው ተገለጸ። ጎርፉን ተከትሎ በሰው ሕይወት ላይ የደረሰ ጉዳት ባይኖርም ከሰዎች መፈናቀል በተጨማሪ ግምቱ በመጣራት ላይ የሚገኝ ሰብልና እንስሳት ላይ ጉዳት መድረሱም ተገልጿል። በውሃ የተከበቡ ሰዎችን በሄሊኮፕተር በሞተር ጀልባ ለማውጣትና ወደ ሌሎች አካባቢዎች ለማስፈር የሚያስችል ዝግጅት እየተደረገ መሆኑም ታውቋል።
ለጊዜው ክልሉ የምግብና ምግብ ነክ አስቸኳይ ጊዜ ድጋፍ በማድረግ የህይወት አድን እርዳታ ለማቅረብ እየሞከረ ቢሆንም ከችግሩ ስፋትና አሳሳቢነት አንጻር የፌደራል መንግስት እገዛ መጠየቁም ተመላክቷል። ዘገባው የኢዚያ ነው። ክብራትና ክብራን ተመልካቾቻችን ከፕራይም ሚዲያ የለቱን የዜና ፕራይም ቆይታን እየተከታተላችሁ ትገኛላችሁ። ወደ ዓለም አቀፍ ጉዳዮቻችን ከማለፋችን በፊት የቢዝነስና የአየር ጸባይ ዘገባ ፕሮግራሞችን ተከታትለን ተመልሰን እንገናኛለን። ከፕራይም ሚዲያ የለቱ ዜና ፕራይም አሁንም እንደቀጠለ ነው። ወደ ዓለም አቀፍ ጉዳዮቻችን ስናልፍ ጎረቤት ሀገር ሶማሊያን እናስቀድማለን። ጎረቤት ሀገር ሶማሊያ በጎርፍ አደጋና በአንበጣ መንጋ ልትመታ ትችላለች ሲል የተባበሩት መንግስታት ድርጅት አስጠነቀቀ። ሊከሰት ይችላል የተባለው ጎርፍና የአንበጣ መንጋ በሶማሊያ ከፍተኛ የምግብ እጥረት አደጋን መደቀኑም ታውቋል። እንደ ተባበሩት መንግስታት ድርጅት ሪፖርት ከሆነ ከሀገሪቱ 15 ሚሊዮን ችግኞች መካከል 5.2 ሚሊዮን የሚሆኑት እርዳታ የሚሹ መሆናቸውም ታውቋል። አሁን ሊከሰት የሚችለው የተፈጥሮ አደጋም ሰዎችን ከቤት ንብረታቸው ሊያፈናቅል ይችላል ሲልም ነው ድርጅቱ ጨምሮ ያስታወቀው። የሜትሮሎጂ ቅድመ ትንበያ መረጃዎች እንደሚያመለክቱት ከሆነም ዘንድሮ በሀገሪቱ ከበድ ያለ ጎርፍ ተጠባቂ ስለመሆኑ የሮይተርስ ዘገባም ያሳያል። ኢጋድ የምግብ ዋስትናን ለማረጋገጥ የሚረዳውን ስትራቴጂ ማዘጋጀቱን አስታወቀ። የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ 51 ሚሊዮን ሰዎችን የምግብ ዋስትናን ለማረጋገጥ የሚረዳውን ስትራቴጂ ማዘጋጀቱን ተከትሎ የኢጋድ የቴክኒክ ኤክስፐርቶች በሰሩት ትንተና በቀጠናው 50.6 ሚሊዮን ሰዎች የምግብ ዋስትና ችግር ሊያጋጥማቸው እንደሚችልም ተተንብዮአል። በቀጠናው ከመኖሪያ ቀያቸው የተፈናቀሉ 8 ሚሊዮን ሰዎችና 4
ሚሊዮን ስደተኞች በመኖራቸው የኮቪድ-19 ወረርሽኝ የብርሃን በጣ መስፋፋት የአየር ጸባይ ለውጥ ግጭቶችና የማክሮ ኢኮኖሚ መዛባት የምግብ ዋስትና እጥረቱን የሚያባብሱ መሆናቸውንም አስታውቋል። ኢጋድ የችግር ከያዝነው አመት በኋላም ሊቀጥል ይችላል በሚል ስጋት ማሳደሩን ጠቅሞ ስትራቴጂው አደጋ የተጋረጠባቸውን በሚሊዮን የሚቆጠሩ ሰዎች ህይወት ለመታደግ የሚያስችል ነው ተብሏል። ይህ ለተደረገው የኢጋድ የምግብ ዋስትናና የተመጣጠነ ምግብ ምላሽ ስትራቴጂ አባል አገራትን አጋር ተቋማት የቴክኒክና የገንዘብ ድጋፍ እንዲያደርጉ ጥሪ መቅረቡም ተያይዞ ተሰምቷል። በሊቢያ የውጭ ኃይሎች ጣልቃ ገብነት እያየለ መምጣት አደጋ አለው ስትል አሜሪካ አስጠነቀቀች። የፕሬዝዳንት ዶናልድ ትራምፕ የጸጥታ አማካሪ ሮበርት ብራያን ሁሉም በሊቢያ የሚንቀሳቀሱ የውጭ ኃይሎችንም አውግዘዋል። ፕሬዝዳንት ትራምፕ በጉዳዩ ላይ ከበርካታ የዓለም መሪዎች ጋር ተነጋግረዋል ያሉት አማካሪውም አሁን በሊቢያ ባለው ጣልቃ ገብነት ማንም አሸናፊ ኃይል አይኖርም ሲሉም ተደምጠዋል። አማካሪው ትራምፕ ከየትኞቹ ሀገራት መሪዎች ጋር በጉዳዩ ላይ እንደመከሩ ግን ከመግለጽም ተቆጥበዋል። በሊቢያ ያለው አለመረጋጋት የአካባቢውን ሰላም ሲያናጋ በዓለም አቀፍ ንግድ ላይም ያለው ጫና ከፍተኛ እንደሆነ የሮይተርስ ዘገባም ያሳያል። በሊባኖስ በደረሰ ፍንዳታ የሟቾች ቁጥር ከ100 በላይ አሻቀበ። ፍንዳታውን ተከትሎ ሀገሪቱ የሶስት ቀናት ብሔራዊ ሀዘን ማወጇም ታውቋል። በሀገሪቱ ርዕሰ መዲና ቤሩት በባህር ወደብ አቅራቢያ ትናንት የተከሰተው ከፍተኛ ፍንዳታ ስቱዲዮ እስከገባንበት ሰዓት ድረስ የ100 ዜጎችን ህይወት መቅጠፉ ሲገለጽ ከ4000 በላይ የሚሆኑት ደግሞ ከፍተኛ ጉዳት እንደደረሰባቸው ታውቋል። በተጨማሪም ከ100 በላይ ሰዎች የደረሱበት ባለመታወቁ የነፍስ አድን ሰራተኞች ፈጣን የማሰስ ስራ ላይ መሰማራታቸውም ተሰምቷል። የፍንዳታው መንስኤ በምርመራ ላይ ነው ቢባልም የሀገሪቱ ፕሬዝዳንት ሚቼል ኦን ፍንዳታውን ያስከተለው በመጋዘን ውስጥ ደህንነቱ ሳይጠበቅ የተከማቸ 2750 ቶን አምኖኒየም ናይትሬት የሚባል ኬሚካል መሆኑን ለቢቢሲ ተናግሯል ሲል የቢቢሲ ዘገባም ያሳያል። ቦይንግ 737 ማክስ አውሮፕላን ወደ በረራ የሚመለስበትን ፍቃድ እንደገና ለመስጠት እየተሰራ ነው ተባለ። የአውሮፓ ህብረት የአቪዬሽን ደህንነት ኤጀንሲ ከቦይንግና ከአሜሪካ የፌዴራል አቪዬሽን አስተዳደር ጋር አውሮፕላኑ የሙከራ በረራ እንዳይካሄድ ለመፍትሄ እየሰራ ነውም ብለዋል። ሆኖም ግን እስከ አሁን ድረስ ቦይንግ 737 ማክስ አውሮፕላን በአውሮፓ መብረር እንዲችል ሙከራ ለማድረግ የሚያስችል የበረራ ቀጠሮም አልተያዘም። የአሜሪካው የአቪዬሽን ተቆጣጣሪ በበኩሉም ከበረራ የታገደውን 737 ማክስ አውሮፕላን ወደ በረራ ለመመለስ የሚያስችሉ እርምጃዎች ተወስደዋል ሲል የአልጀዚራ ዘገባ ያሳያል። ተመልካቾቻችን ከፕራይም ሚዲያ የዕለቱ ዜና ፕራይም እንደቀጠለ ይገኛል። አሁን ደግሞ በዕለቱ የዜና ፕራይም ቆይታ የመጨረሻው ምዕራፍ ላይ ተገኝተናል። ስፖርታዊ መረጃዎችን ተከታትለን ተመልሰን እንገናኛለን። ክብራትና ክብራን ተመልካዮቻችን ከፕራይም ሚዲያ የዕለቱ የዜና ፕራይም ቆይታ የተከታተላችሁትን ይመስል ነበር። ቀሪ የፕራይም ሚዲያ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። የዕለቱን የዜና ፕራይም ቆይታ አለምሰገድ አበበ እየመራው ከእናንተ ጋር ቆይታ አድርጌያለሁ። መልካም ጊዜ።